ቁጥራቸው የበዛ የሀገር ውስጥና የውጭ ሀገር ጎብኚዎች የሚሳተፉበት እንዲሁም በምእመናንና በሌሎች እንግዶች የሚደምቀው የጎንደር የጥምቀት ከተራ በዓል ዘንድሮ እንደወትረው አልሆነም ይላሉ ነዋሪዎች። ታቦት ወደ ማደሪያው በመሸኘት ላይ እንዳሉ በስልክ ያነጋገርናቸው ነዋሪዎች ይህንን ከገለጹት መካከል ናቸው። ከተራ በዓል እየተከበረ ይገኛል። እኔ የሚገኘው እዛው ልደታ ማርያም አካባቢ ከሚገኘው ጎንደር አንዱ ታቦት አድባር ላይ የሚገኘው የተወሰነ ሰው አለ። እንደዚህ ቀደሙ ባይሆንም ያው እየተከበረ ነው፣ ግን የሰው ቁጥር እጅግ በጣም አነስተኛ ነው። ከዚህ ቀደም በርካታ የከተራ በዓላት እነዚሁ ጎንደር አክብር ያለው ከዛ ጋር አዛ አንጻር ሲታይ እኔ ያለሁበት ታቦት እጅግ በጣም አነስተኛ ነው። ሌላው የፒያሳ ያሉ ታቦታትም ወርደዋል ወደ ጥምቀተ ባህሩ። እንግዲህ ከዚህ ቀደም እንደሚታወቀው ጎንደር አንዱ በድምቀት ጥምቀት ከሚጠበቅበት ከሚከበርበት አካባቢ አንዱ ነው። ሆቴል ራሱ እስከሚጠፋ ድረስ በርካታ ሰዎች ነበሩ ለጥምቀት በዓል የሚመጡት ወደዚህ ወደ ጎንደር። እኔ ባለሁበት አሁን ባለፍኩት የጥምቀት ከተራ በዓል በሚከበርበት አካባቢ አንድም ቱሪስት አላየሁም። ሌሎች ግን የተወሰነ ሰው አይተናል ሲሉ ሰምቻለሁ ጓደኞች። እኚሁ አስተያየት ሰጪ ለበዓሉ መደብዘዝ ምክንያት ያሉት ደግሞ የጸጥታ ስጋት፣ አብዛኛው ሰው እኔ ማቃቸውም እንደማይወጡ ነው የነገሩ ወደ ጥምቀት እና ያለው የጸጥታ ሁኔታ ነው ዋናው ምክንያት። በየአመቱ በጎንደር ከተማ በድምቀት የሚከበረውን የጥምቀት ከተራ በዓል እንደሚያከብሩ የተናገሩት ስማቸውን ያልገለጹ ሌላው አስተያየት ሰጭም የዘንድሮ በዓል ተሳታፊዎች ቁጥር ያነሰ መሆኑን አስረድተዋል። ያሳለውን አጼ ፋሲለደስ ጥምቀት ላይ ከሚወርዱ ታቦቶች በጣም በርካታ ታቦቶች ይወርዳሉ። ሆኖም ግን እነዛ ታቦቶች ያው የዳል ቅሶ ነው የሚመስል ሰው የለውም። በቃ ቄሶችና የተወሰነ ዲያቆኖች ብቻ ነው ይዘውት የወረዱት። በተለይ አዘዞ ገነቱ ሚካኤል የሚባል ታቦት አሁን ሲወርድ እሸት ብቻ ነው ያለ። ሴት የተወሰደ አስር አይሞሉም ሴቶች፣ ወጣት ሰው ወንድ የለም። የውጭና ቱሪስቶች አሁን በፊት በጣም ነበሩ ይታወቃል። በጣም በብዛት ከአየር ማረፊያ የሚወርድ የለም የውጭ ጎብኚ። የሀገር ውስጡም እንዲሁ ከአዲስ አበባ ይመጡ ነበር የሉም። ግን በቃ ሰው በሀዘን ውስጥ ነው ያለ። መከፋቱን ለማሳየት ነው፣ ለዓለም መከፋቱን ለማሳየት ነው። በአማራ ክልል የተለያዩ አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ያለውን ግጭት ተከትሎ አንዳንድ መንገዶች አሁንም እንደተዘጉ መሆናቸውን ነዋሪዎችና የትራንስፖርት አገልግሎት ሰጪዎች አረጋግጠዋል። ጋብ እያለና እያገረሸ የቀጠለው ግጭት የጸጥታ ስጋት የፈጠረባቸው አካባቢዎችም አሉ። ከሳምንት በፊት በጎንደር ከተማና አካባቢዋ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተካሄደው ግጭት ደግሞ ተጨማሪ ስጋት መፍጠሩን ነዋሪዎቹ ይገልጻሉ። በዘንድሮ የከተራ በዓል ተሳታፊዎች ቁጥር የቀነሰውም በዚህ የጸጥታ ስጋት ምክንያት መሆኑን ያምናሉ። የጎንደር ከተማ አስተዳደር ቃል አቀባይ አቶ አበበ ላቀው ግን በዘንድሮ በዓል በርካታ ተሳታፊዎች መገኘታቸውን ገልጸዋል። ዛሬ ለአሜሪካ ድምጽ አስተያየታቸውን የሰጡት ቃል አቀባዩ በከተማዋ ለዛሬው የከተራ በዓልም ሆነ ነገ ለሚከበረው የጥምቀት በዓል በርካታ ጎብኚዎች መግባታቸውን ይናገራሉ። ሰፊ እንግዳ እየገባ ነው። እኛም በተወሰነ መልኩ ሂደን እንግዶችን ኤርፖርት መቀበል ጀምረናል። ተጨማሪ ፍላይቶች ስለተጨመሩ እንግዶችን የመቀበል ስራ እየሰራን ነው። አብዛኛው እንግዳ ወደ ሆቴሉ ያረፈ ነው እስከ ትናንት ማታ ድረስ። ዛሬ የመጡትን ነው እየተቀበልን ያለ ነው። ከባለፈው የተለየ ስሜት የለውም። አሁን በምናየውን ከተማው ላይ ሞቅ ደመቅ ብሏል። እንቅስቃሴውም በጣም ጥሩ እንቅስቃሴ ነው ያለው። ተለመደ እንቅስቃሴ አለ፣ ጥሩ እንቅስቃሴ ነው። አብዛኛው ወደ ቤተክርስቲያኖች ሰው አልባሳቱን ለብሶ ወደ የቤተ ክርስቲያኑ ታቦታትን ለማውጣት እንቅስቃሴ እያደረገ ነው ያለው። የጸጥታ ጉዳይ አንድም ስጋት የለብን ነው። የተለየ ትምህርት ተሰጥቶታል። እንግዲህ በዓሉ በሰላም ይከበራል ብለን ነው እኛ የምንጠብቀው። የከተራ በዓል ዛሬ በተለያዩ የአማራ ክልሎችና ሌሎች የኢትዮጵያ አካባቢዎችም ተከብሯል። ለአሜሪካ ድምጽ አስቴር ምስጋናው።